Stop the cap. Stop the cap right now. No bullshit, bro. Man, me na gabo bane hot. Aya gabachum. Ye wodder kutin postitallo. Endefella kut abdallo. Helmenu norallo. Ye merret kutin aneballo. Helmenu katallo. Aya gabahim. አያ ገባሽ ማንቺ ወይ ማንተ ምን ትለኛለህ ብዬ አልጨነቅም አንተ ሚራስን ህይወት ኖር ብሮ አንተ ሚራስን ህይወት ኖር Let me raise a toast to the girl I love most in the whole world Please don't say my name please don't say my name Darla Elana gata Hello Hello አይሰማም ምን ገታ ሰላም ነው ጨዋታ ሰማ አይደል ሰማል ማነፈ ወይ ጉድ ሆነን አለ ባክ ምን ነው ያዶናስ መንፈስ አስቸገረን ሩም ውስጥ እ? ያዶናስ መንፈስ እየተፈታተነን ነው። ምን? ሜላትን በራቁቱ ይዞ እየሮጠ ነው። አንተንም በራቁቱ ይዞ ቤት ይሻላል። አው አው ምንሽ? አው እዛው አለው። ጆ ባይደን ተሻሉት ብሶብኛን ዛሬ ደሞ እንዲው ኢትዮጵያ ስለነኩ ይመስሉታል ያለ ትርትር ያለ ትርትር እንደዛ ከሆነኩ ላይተርፉ ይችላል ወይኔ እርሱ ኢትዮጵያ ጉዳይ ላይ ምን ጥልቅ አረጋጉት እንጃ እንጃ ደሞ ቢቢሲ ምን ሆንኩ ነው የሚለው ሸታ ኢትዮጵያ ትፈርሳለሽ ምናምን ሲላል በባዶ ኩሪናፋ ማሪያችን እንዴት አገኙት አምባሳ አምባሳ ዶክተር አብይ ለጆ ባይደን መልእክት አለው አሰማ ንገረው መከረው ልበለው ማኛል ያማኛል ኢትዮጵያን ሲነካ ተንዘረዘ ሶሻል ሚዲያ ላይ የምታዩት ምንም ነገር አትመኑ ማለት የፓኪስታን በረሪ መሰለ ሰው ፊልተር ተጠቅሞ ኤዲት አድርጎ ቆንጆ መምሰል ይችላል አካውንቱስ በቂ ብር የሌለው ሰው that one there was a violation personally I wouldn't have it ሶቲስቲ እ ግማሽ አመሮ ያለው ገሚሱ በቀኝ በኩል አንጎል በግራ በኩል ንፍጥ የሞላው ሰው ነው ማለት ስለዚህ እሱን አንከተለው ድንጋይ ራስ ብለ ታርፈዋለ ሃይ ብርክቲ እንዴት አደረ ሻውል ወስድ ኮመጥጪ ዋው አልሞቀ ብሎኛል እናትና አባት ምንኛ ዘጠኝ አርግዘው ቁሌታም ሻፋ ደወለዱን ኤምባስሊን በቃ ዝም ብለሽ ተለቀለቀ ያልሻል ቆንጆ እኮ ነው ለፊት ማታ ማታ ቀባው ልጥዋት መሳሙና ታጠው እንደው ግን ቫዝሊኑ አዝሮሽ አንብብሽ ታቂያለሽ ምን እንደሚል ምን ይላል? ምንድነው የሚለው? እሱን ለማንበብ ይወልሽ ዕውቀት አይጠይቅም ስዕሉን ማየት ትቻለሽኩ ባዚሁን ታቀውት የሚለው እጃችሁን እግራችሁን የጻል ልጅ ቂጥ ቀቡ ነው የሚለው አንቺ ዝም ብለሽ ፍትሽ ለተለቀለቀልሽ ታዲያስ የሆነስ እንደሆነ እኔ እንደሆነ ምንም አላደረገኝም ፍቴ ምንም አልሆነም አቅም ነገሩ ምን ወይ ጉር አሃ ፍትሽ እግር ነው ያልከኝ ነው ምን ለምቀባጥሪ ወይ እንደዛ ወጣኝ እንጂ እንደዛ ሆነ ያልከኝ እግር ነው አላልኩኝ አይ ምን ሆነ ማታ እንዴት ትይዱ አልከውኩ ከዚህ በላይ እንዴት ትበለኝ በአሽሙር እየነገርከኝ ወጫው ጉር አረ እኔ እንደዛ ወጣኝም አሃ አሁን ደሞ ፍትሽ ቂጥ ነው ያልከኝ ነው አይደል ችግር የለው እንደዛ ምን ፍትሽ በቃ ነገር መለኮስቱ ጀልሰር ችግር የለው አረ ባክሽ እሺ ይሁን ፍትሽ ቂጥ ችግር የለም አልኩኩ ችግር የለም ዘይቃው ተማልኩኩ ችግር የለም አልኩኩ ችግር የለም ደሞ ይሁን ነገር ልንገርክ ይሁን ነገር ልንገርክ ይሄን ቂጥ ሆነ ፍት ወደን ያገባኛው እሱን ሁሌም የምትሆን እንድታስተውሰው ፈልጋለሁ ይሄን ቂጥ ፍት ቂጥ ፍት ቂጥ ፍት ያው አንቲ ቫይረስ እየጫነን ነው አሜን በል አሜን እዚህ ጋር ሌላ ሻክ ማሪ አፍሩ ዲግ እንዳይሰራ ተወደደና ¡Vámonos! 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 ¡Vámonos!